ሄሎ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥተናል። ዛሬ በጣም አሪፍ ቪዲዮ ነው ዛሬ ይዤ የመጣሁት እና ዛሬ የምናወራው ስለ ሞባይል አፕሊኬሽን ነው የምናወራው ወይ ስለ ሞባይል ነው የምናወራው በአጠቃላይ። እና በዛሬ ቪዲዮ ምንድነው የምንዳስሰው አንደኛው እና ዋነኛው ነገር ሞባይል ዴታ ስንጠቀም እንዴት ሴቭ እናደርጋለን፣ ዳታችን እንዳይባክን ብዙ እንዳይበላ እንዴት ማድረግ እንችላለን ነው። ዋይፋይ የምትጠቀሙ ከሆነ ችግር የለውም። ዋይፋይ ማትጠቀሙ ከሆነና ዳታ ሁሌ የምትጠቀሙ ከሆነ እንዴት ዳታችን እንዳይባክን እንዴት ሴቭ እናደርጋለን ይሆናል የምናየው። ስለዚህ ዳታው እንዳይባክን ብዙ ዳታ ሞባይላችን እንዳይበላ ምንድነው ማድረግ ያለብን ነው። ሶስት መንገዶች አሉ ዛሬ ማሳያችሁ። አንደኛው መንገድ መጀመሪያ ምንድነው የምናደርገው፣ አሁን ተከታተሉኝ። ሴቲንግ ውስጥ እንገባለን። ከዛ በኋላ ኮኔክሽን ውስጥ ገባሁኝ። ከዛ በኋላ ዳታ ዩዜጅ እዚህ ጋር ይታያቸዋል። ዳታ ሴቨር ውስጥ እንገባለን። ዳታ ሴቭ እንዲያደርግልን ይሄንን ኦን እናደርጋለን። ይሄ አንደኛው መንገድ ነው። ሁለተኛው መንገድ እዚህ ውስጥ ሞባይል ዴታ ዩዜጅ ይታያቸዋል አይደል? ጽሁፍ እዛ ውስጥ እንገባለን። ሞባይል ዴታ ዩዜጅ ከዛ በኋላ እነዚህ ይታያሉ አይደል? እዚህ ጋር ያሉ አፕሊኬሽኖች፣ እነዚህ አፕሊኬሽኖች ለምሳሌ አሁን ፌስቡክ የምትከፍቱ ከሆነ ወይም ኢንስታግራም የምትከፍቱ ከሆነ ባክግራውንድ ላይ ዩቲዩብ አብሮ ይሰራል ይከፍታል። ወይም ፌስቡክ ክፍት ከሆነ ባክግራውንድ ላይ ኢንስታግራም ሊከፍት ይችላል። ሌላም አፕሊኬሽን ካለ እንደዚህ ሊሆን ይችላል። ይሄ እንዳይሆን ምንድነው ማድረግ ያለብን? መጠቀም የምንፈልገው ፌስቡክ ከሆነ ዩቲዩብ ምን መሆን አለበት? ኦፍ መሆን አለበት። ስለዚህ እዚህ ጋር እንገባለን፣ ዩቲዩብ ውስጥ እንገባለን። ከዛ እዚህ ጋር ይታያቸዋል አይደለ? አለው ባክግራውንድ ዳታ ዩዜጅ የምትላለች እቺን ኦፍ እናደርጋታለን። ለምን? እኔ የምጠቀመው ፌስቡክ ነው። ዩቲዩቡ ዳታዬን መጠቀም የለበትም ማለት ነው። ሌላውን እንደዛ ማድረግ እንችላለን። ሌላውንም አፕሊኬሽን እንደዛ ማድረግ እንችላለን። ለምሳሌ ኢንስታግራም የምትጠቀሙ ከሆነ ፌስቡክ ማትፈልጉ ከሆነ ፌስቡክ ላይ ትሄዱና እዚህ ጋር ምን እናደርጋለን ማለት ነው? ኦፍ እናደርጋለን፣ ዳታ እንዳይጠቀምብን። ይሄ ሁለተኛው መንገድ ነው። ሶስተኛውና ዋነኛው መንገድ ዳታን ሴቭ ለማድረግ ተጨማሪ አፕሊኬሽን ያስፈልገናል። ያ አፕሊኬሽን ምን ይባላል? NetGuard ይባላል። ይታያችኋል አይደል? አፕሊኬሽኑን ኢንስቶል ማድረግ መጫን ከፈልጋችሁ ምንድነው የምታደርጉት? ፕሌይ ስቶር ላይ ትሄዳላችሁ። ከዛ እዚህ ጋር ፕሌይ ስቶር ላይ NetGuard ይሄ ጽሁፍ ይታያችኋል አይደል? netguard.me ጽፋላችሁ። ከዛ በኋላ ይሄንን አፕሊኬሽን ኢንስቶል እናደርጋለን። እኔ ግን ኦሬዲ ኢንስቶል አድርጌዋለሁ፣ ስለዚህ አያስፈልገኝም ማለት ነው። እኔ ኢንስቶል ማድረግ አይተበቅብኝም። ኦሬዲ ኢንስቶል ያደረኩት አፕሊኬሽን አለ። ስለዚህ አፕሊኬሽኑ ይሄን ይመስላል። ይሄን አፕሊኬሽን ምን እናደርጋለን? እንከፍተዋለን። እዚህ ጋር ይታያችኋል። እነዚህ እኔ ኮምፒውተር ላይ ያሉ አፕሊኬሽኖች ናቸው። ለምሳሌ እኔም መጠቀም ፈልገው ፌስቡክ ብቻ ከሆነ ሌሎችን ምን አደርጋለሁ ማለት ነው? ኦፍ አደርጋቸዋለሁ። የመጀመሪያው ይሄ የዋይፋይ ምልክት ነው። ይሄ እዚህ ጋር ያለው ይሄ ምን ምልክት ነው? የዳታ ምልክት ነው። ይሄ እዚህ ጋር ያለው ይሄ የዋይፋይ ምልክት ነው። ስለዚህ እኔም ዳታ መጠቀም ፈልገው ለፌስቡክ ከሆነ ሌሎችን ምን አደርጋለሁ ማለት ነው? እንደዚሁ ቀይ ታያቸዋል አይደል? እዚህ ጋር እየመጣው አሁን ክሮም ካንዲ ክራሽ ሌሎችንም ኦፍ አደርጋለሁ። ዳታዬ እንዳይብሉብኝ ኦፍ አደርጋቸዋለሁ። ስለዚህ ፌስቡክ ስከፍት ዳታዬን መጠቀም የምችለው ማለት ነው? ፌስቡክ ብቻ ነው ማለት ነው። ስለዚህ በእንደዚህ አይነት መንገድ ምን ማድረግ እንችላለን? ዳታ ሴቭ ማድረግ እንችላለን። ሶስት መንገድ ነግሬያቸዋለሁኝ። አንደኛው ዳታ ሴቭን ኦን ማድረግ ነው። ሁለተኛው አፕሊኬሽኑ ባክግራውንድ ላይ ራን እንዳያደርግ ኦፍ ማድረግ ነው። ሶስተኛው NetGuard የሚባል አፕሊኬሽን ተጠቅመን ዳታችን እንዳይባከን ማድረግ እንችላለን ማለት ነው።
ስለዚህ ዳታ ሴቭ ማድረጊያ መንገዶችን አይተናል። የዛሬ ቪዲዮ ይህን ይመስላል። ቪዲዮ ከወደዳችሁ ላይክ፣ ሼር፣ ኮሜንት አድርጉት። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ባይ ባይ።